ኢንዱስትሪ ፓርኮች አማራጭ የገበያ መዳረሻዎችን በመፈለግ የአጓ መታገድን ጨምሮ በተለያዩ ምክንያቶች ደርሶባቸው ከነበረው ጫና እየወጡ መሆኑን የኢትዮጵያ ኢንዱስትሪ ፓርኮች ኮርፖሬሽን አስታውቋል ኮርፖሬሽኑ ይህን ያስታወቀው በሐዋሳ ኢንዱስትሪያል ፓርክ ባደረገው የመስክ ጉብኝት ወቅት ሲሆን በዚሁ ጊዜም በሰሜን ኢትዮጵያ ያለው ችግር ሰላማዊ መፍትሄ ማግኘቱን ተከትሎ የኢንቨስተሮች ፍላጎት እየጨመረ መጥቷል ብለዋል ከኢንዱስትሪ ፓርኮች ጉዳይ ጋር በተያያዘ በተደጋጋሚ ስለሚነሳው የሰራተኞች የደሞዝ ጥያቄ የጠየቅ የ ሪያል ፓርክ ስራ አስኪያጅ አቶ ማቴዎስ አሸናፊ በደሞዝ ጭማሪ ላይ አምራች ድርጅቶችን የማስገደድ ስልጣን እንደሌላቸው ጠቅሰዋል 13 በመንግስት 7 በግል አምራቾች እንዲሁም አራት በክልሎች ባለቤትነት የተገነቡ የኢንዱስትሪ ፓርኮች ያሏት ኢትዮጵያ በእነዚህ የኢንዱስትሪ ውጤት ማምረቻዎች ውስጥ ለበርካታ ዜጎቿ የስራ ድልን መፍጠር እንደቻለች መረጃዎች ያሳያሉ ዜናው ያቤል አበበ ነው መንግስት ላለፉት አምስት ወራት ለታለመ የነዳጅ ድጎማ ሶስት ቢሊዮን ብር ወጪ ማድረጉን የነዳጅና ኤነርጂ ባለስልጣን አስታወቀ መንግስት የነዳጅ ድጎማውን እያደረገ ያለው ዝቅተኛ ገቢ ያላቸውን የማህበረሰብ ክፍል የኑሮ ጫና ለመቀነስ ነው ያለው ባለስልጣኑ የድቆማ ባይኖር የትራንስፖርት ታሪፍ እጥፍ ይሆን እንደነበርም አመላክቷል ነገር ግን በድጎማው ህብረተሰቡ በተገቢ መንገድ ተጠቅሟል ለማለት እንደማይቻል በመግለጽም በተለይም ከአዲስ አበባ ውጭ ባሉ ዞኖችና ወረዳዎች ላይ ታሪፉ በአግባቡ እየተተገበረ አለመሆኑን ጠቁሟል የሚሆነው የሚመለከታቸው አካላት ተቀናጅተው ባለመስራታቸው እንደሆነ የተናገረው የነዳጅና የኤነርጂ ባለስልጣን ድጎማው በአግባቡ ለታለመለት አላማ እንዲውል ሁሉም ባለድርሻ አካላት የትራንስፖርት ታሪፉ በትክክል እንዲፈጸም የበኩላቸውን እንዲያደርጉ ጥሪ አቅርበዋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል የኢትዮጵያ አቃ መስቀል ማህበር ከ63 ሚሊዮን ብር በላይ የሚያወጣ የምግብ እህልና የቁሳቁስ ድጋፍ ወደ ትግራይ ክልል እንደሚልክ አስታወቀ ሰብዓዊ ድጋፉን የጫኑ ከባድ ተሽከርካሪዎች ወደ ክልሉ ጉዞ ለመጀመር ዝግጅታቸውን እንዳጠናቀቁ ያስታወቀው ማህበሩ 750 ኩንታል የስንዴ ዱቄት 3000 ሊትር ዘይት እንዲሁም 75 ኩንታል ባቄላ እንደሚልክ ገልጿል የኢትዮጵያ አቃ መስቀል ማህበር ለትግራይ ክልል ያደረገው ሰብአዊ ድጋፉ በግጭቱ ወቅት ለተለያዩ ችግሮች ለተጋለጡ የትግራይ ክልል ነዋሪዎች አፋጣኝ ምላሽ መስጠት ያለመ ሲሆን ድጋፉም ከአለም አቀፉ የቀይ መስቀል ኮሚቴ ጋር በመተባበር መደረጉን አመልክቷል ማህበሩ በጦርነቱ ወቅት ለተጎዱ ሁሉም አካባቢዎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም አስታውቋል መረጃውን ያገኘ ነው ከኢትዮጵያ ቀይ መስቀል ማህበር ማህበራዊ ትስር ገጽ ነው ንብ ኢንተርናሽናል ባንክ ባሳለፍ ነው 2122 የበጀት ዓመት ከግብር በፊት 176 ቢሊዮን ብር ትርፍ ማስመዝገቡንና ና ይህም ካለፈው ተመሳሳይ ወቅት ጋር ሲነጻጸር 1393 ሚሊዮን ብር ጭማሪ ማሳየቱ ተገልጿል ባንኩ ይህንን የገለጸው ትላንት ባካ ሄደው 23 ኛው የባል አክሲዮኖች መደበኛ ና 19 ኛ ጠቅላላ ጉባኤ ላይ ሲሆን የባንኩ ጠቅላላ ካፒታል እና የመጠባበቂያ የሂሳብ መጠን ደግሞ 81 ቢሊዮን ብር መድረሱን አስታውቋል በተጨማሪም የባንኩ ጠ ጠቅላላ የሀብት መጠን 61.49 ቢሊዮን ብር መድረሱን ና ይህም ከምናው ተመሳሳይ ወቅት ጋር ሲነጻጸር የ73 ቢሊዮን ብር ጭማሪ ማሳየቱንም በጠቅላላ ጉባኤው ላይ ተመላክቷል ከዚህ ባለፈም አለም አቀፍ ደረጃውን የጠበቀ የመረጃ ማዕከል ለመገንባት ና ለማደራጀት የሚያስችሉኝን በርካታ ተግባራት ባሳለፍኩት የበጀት አመት አከናውኛለው ያለውን ባንክ የተለያዩ ዘመናዊ የዲጂታል ትራንስፎርሜሽን ፕሮጀክቶችን በመቅረጽ እየተገበርኩኝ ይገኛለሁም ነው ያለው ከ23 ዓመታት በፊት የተመሰረተው ባንኩ ባለ 37 ወለል የዋና መስሪያ ቤት ህንፃውን ያስመረቀውም ባሳለፈው የበጀት አመት ሲሆን አሁን ላይ ባሉት 410 ቅርንጫፎቹ 7578 ሰራተኞች እንዳሉትም አስታውቋል ዘገባው የሪፖርተራችን የሰላማዊ ትሽፈራው ነው